سلام تنايستلين يتكبراتشو تملكاتشو تشاتشن سامانيا سمنتينيون يي اير هايلك انن مكنيات بمادرك كالمت ايك لمادرك زي تاجينتنال ميجر مشكا بابشينا كاونت ورونوف ميجر اسفا ايانا ميجر اسفا ولد مريم برغادير جنرال اسفا جبرزجي برغادير جنرال يوهانس ولد مريم برغادير جنرال تايت لاهون ميجر جنرال فانتا بلاي ميجر جنرال ام هادستا ميجر جنرال علماي هاغونافر ميجر جنرال ابابا سكلا هيمالوت ليتنانت جنرال مولا هايل مريم جنرال ادم محمد اهون دمو ليتنال جنرال يرما مرداسا ላለፉት 88 አመታት ታላቁን የኢትዮጵያን አየር ኃይል የመሩ የአየር ኃይል አዛዦች ናቸው ዛሬ በታሪክ ቅብብሎሽ ይህንን ታላቁን አየር ኃይል ለመምራት እድሉን አግኝተው የተገኙትን ሌተናል ጀነራል ይልማ መርዳሳን ዛሬ 88ኛውን የአየር ኃይል ቀን ምክንያት በማድረግ ቃለ መጠይቅ ልናደርግ እዚህ ተገኝተናል ለቃለ መጠይቁ ፍቃደኛ ስለሆኑ ጀነራል እጅግ በጣም አድርገን ነው እናመሰግነው قدم سيل بمقبيه لين دان الساوت انجدي يتوبيا اير هايل كتمسرته 88 عمثات ناس قطروال سلزيه زاري 88 عمث بالو يتكبرنو يالفوت 88 عمثات بوف برر يا اير هايل اندي تارقل لنك عينيون تلالن اروبلان يتوبيا وست يقبو ك 88 عمث بفيتنو عندان دوچو هاگروچ اروبلان من اندمي مسل بما قبت جيزي نيا تات كانال አውሮፕላኑን ታጥቀናል ለመጀመሪያ ጊዜ አውሮፕላን በኢትዮጵያ ሜዳ አገር ያረፈው ነሐሴ 12 1921 ዓመተ ምህረት ነው ከዛ በኋላ የተለያዩ ክስተቶችም ነበሩ አውሮፕላኑ እንደመጣ ፖስታ የማመላለስ ባለስልጣን የማመላለስ በውጊያም ተሳትፏል በ ራስ ጉግሳዋሌ እና በንጉሱ ማሐከል በነበረው ጭቅጭቅ ወረቀት የመበተን ቦምብ የመጣል ስራዎችም ሰርቷል ሶ በጣም ረጅም እድሜ ያለው ተቋም ነው ከዛ በኋላ ይሄ እየተደረገ ያለ በጣሊያን ወረራ እንዳለ ተቋሙ ወይም የገባ ተጥቅ በሙሉ በመሬት ላይ እንዳለ ነው ይወደመው ሶ ከዛ ጀምሮ አየር ኃይሉ ከወረራ በኋላ ደግሞ እንደገና የማንሰራራት ስራ ተሰርቶ እንደገና በተለያዩ ሀገሮች በስዊድን በአሜሪካ ተቋሙን የማደራጀት ስራው ተሰሩ ከዛ ቀጥሎ በንጉሱ ዘመን የነበረው አየር ኃይል በተለይ ወደ ምዕራባውያን ትጥቅ ያደላ እና ከምዕራባውያኖች ጋር የሚደረጉ ተጥቆች ናቸው የነበሩት በዛ ወቅትም በጣም ትልቅ ገድሎችን ፈጽሟል የመጀመሪያው በኦጋዴን የሶማሌ ወረራንም ያከሸፈ ይሄ ተቋም ነው ቀጥሎ የደርግ መንግስት ወደ ስልጣን ሲመጣ የአይዲዮሎጂ ለውጥ መጣ የአይዲዮሎጂ ለውጥ ምዕራባውያን የምስራቅ የሶማሊያን ጎራ መደገፍ ሲጀምሩ እንደገና እኛ የተየቅናቸው ትጥቆችም ባለመግባታቸው የደርግ መንግስት ወደ ምስራቅ ወደ ሶቪየት ህብረት ድሮ የሚባለው ወደዛ ዞሮ በርካታ ትጥቆች ሚጋ 1 ሚጋ 3 ራዳሮች ሚሳኤሎች ከዛ ትጥቅ አግኝተን ነበር ከዛም የመጀመሪያ ደርግ ወደ ስልጣን እንደመጣ በ1967 የነበረው የዳግም የሶማሌ ወረራ የቀለበሰው ቢኖር ይሄ ኃይል ነው ኦልሞስት እኔ እስከማቆ ድሬዳዋ አሁን ኤርቤዝ ብለን የመሰረት ነው የሶማሊያ ታንኮች ኦርድ አፍንጫው ሲደርሱ ነበር ሶሱንም ከአየር ወደ ምድር በሚተኮስ ውጊያ ይመቀልበስ የቻለ ነው ከዛ በደርግ ዘመን ደግሞ እንደሚታወቀው የሀገር ውስጥ የእርስ በርስ ጦርነት ከኤርትራ ጋር ከህዝባዊ ግንባር ወያኔ ጋር የነበረው የእርስ በርስ ጦርነት ላይ ነው የነበረው ደርግ በሚወድቅበት ጊዜ ይሄ ቶታል ይሄ ተቋም እንዳለ ፈረሰ 83 ግንቦት 1983 በራሪዎች ባገኙት አጋጣሚ ተበተኑ ወደ ኡጋንዳ ወደ ኬንያ ወደ ጅቡቲ ወደ ሶማሊያ ወደ ሱዳን ወደ የመን ትጥቆቻችንም በዛ መጠን ተበተኑ ሰውም ተበተነ ትጥቁም ተበተነ ከዛ ከአንድ አመት በኋላ መልሶ የማሰባሰብ ስራ በተቻለ መጠን
የማሰባሰብ ስራ ተደረገ። ከዛ የስልጣናዎችም ለመጀመር ሙከራዎች ተደረጉ። ከዛ በኋላ ይሄ እየተደረገ ያለ ደግሞ የኢትዮ ኤርትራ ጦርነት መጣ። የኢትዮ ኤርትራ ጦርነት መጣ። በርግጥ የኢትዮ ኤርትራ ጦርነት ከእንቅልፍ የማባነን አይነት አገሪቷን በወቅቱ የነበሩ መሪዎችን ያስፈልግ ነበር እንዴ ወደምል የሄዱበትና የተወሰኑ አሁን የምናያቸው ትጥቆች እንደ አዲስ መልክ የገቡበትና በኢትዮ ኤርትራ ግጭትም ከፍተኛ ሚና የተጫወተ ተቋም ነው። ኢቭን ከዛ በፊትም የአልሸባብ በኢትዮጵያ ላይ የጂሃድ ጦርነት ባወጀ ጊዜ ከፍተኛ ጀብዱ የፈጸመ ተቋም ነው። ከዛ ይህንን እያደረገ በተለይ ከሁለት ሺዎች ጀምሮ ደግሞ የተቋሙ ግንባታ ወደ ቁልቁለት የሄደበት ሁኔታ ነበረ። እንግዲህ እንደምታዩት ደግሞ ከዛ በኋላ የለውጥ መንግስት በተሰጠው ትኩረት አየር ኃይል በአሁኑ ሰዓት በከፍተኛ ደረጃ በሰው ኃይል፣ በትጥቅ፣ በመሰረተ ልማት ራሱን እየገነባ ያለበት ተቋም ነው ያለው። ባጭሩ ከአውሮፕላን ኢትዮጵያ ውስጥ ከገባበት ጀምሮ እስከ ዛሬ ያለው ብዙ ታሪኮች እዚህ መካከል አሉ። ብዙ ስራዎች ነበሩ፣ ግን ከመንግስት መንግስት ከነውጣ ውረዱ ተሸጋግሮ እዚህ የደረሰ ተቋም ነው ማለት ይቻላል። የኢትዮጵያ አየር ኃይል ከለውጡ በፊት የነበረው ቁመና ምን ይመስል ነበር? ከለውጡ ወደዚህስ ምን አይነት ተጨባጭ የለውጥ ስራዎችን፣ አዳዲስ ስራዎችን ተገበረ? ምንስ ውጤት አመጣ? ምንድን ነው አስተሳሰቡ? ከለውጡ በፊት የነበረው ማየት በጣም ተገቢ ነው የሚሆነው። እንግዲህ በተለይ እኔ በታሪክ እስከማውቀው በደርግ ዘመን በተለይ 1982 ለኢትዮጵያ አየር ኃይል በከፍተኛ ደረጃ ፒክ የደረሰበት ዘመን ነው። በበረራም በበራሪም በትጥቅም በጣም ትልቅ በዘመኑ ማለት ነው። በአሁኑ ዘመን አይደለም፣ በዘመኑ በጣም ትልቅ ደረጃ የደረሰበት ሁኔታ ነው የነበረው። እንግዲህ ውድቀቱ ከዚህ ነው የሚነሳው። ተበተነ፣ አየር ኃይል ሰው ተበተነ። በቀላሉ አሰልጥነ የምታገኘው ሰው አይደለም። ወይም ደግሞ የምድር ኃይል በተወሰነ ወራት አሰልጥነ የምታደርሰው አይደለም። ትጥቁም በቀላሉ የሚገኝ አይደለም። ቢገኝም በጣም ውድ ነው። በጣም ውድና ጊዜ ገንዘብ የሚጠይቅ ተቋም ነው። ይሄ ተበተነ፣ ውድቀቱ ከዚህ ጋር ነው የሚነሳው። መልሶ ለማደራጀት ደግሞ ተሞከረ። እሱም ቢሆን በአግባቡ አይደለም የማደራጀቱ ስራ የተሰራው። ለምንድን ነው ይሄ የምለው? ከፖሊሲና ስትራቴጂ ነው የሚነሳው። ከፖሊሲና ስትራቴጂ ማለት በጥርጣሬ ውስጥ ነው የነበረው በወቅቱ የነበረው፣ በተለይ በኢህአዴግ ዘመን የነበረው አየር ኃይል ያስፈልጋል አያስፈልግም የሚል ዳይላማ ወይም ደግሞ ጥርጣሬ ውስጥ ነው የነበረው። ከዛ ነው የሚነሳው ችግሩ። በኋላ ወደ መጨረሻ አካባቢ ሊትራሊ እንትን ላያስፈልገን አያስፈልገንም አየር ኃይል የሚል ሁኔታ ላይ ተደረሰ። ከዛ ተነስቶ የማሰልጠኛ ትምህርት ቤቱ ቶታሊ ተዘጋ። በጠቅላላ ተዘግቶ ማቴሪያሎቹ ተጭኖ ከላይብረሪ መጽሐፍቶች ተጭኖ ወዴት ሄዱ? ወደ ኢንጂነሪንግ ኮሌጅ ሄዱ። ከገበያ እናገኛለን በሚል ሰበብ ማለት ነው። ሶ ይሄ እየወደቀ መጣ። በመሀል ደግሞ ብንጀምር ይሻላል ወይስ አይሻልም የሚል ደግሞ ሀሳብ መጣ። ስለዚህ በሚምታታ መካከል የነበረ ፖሊሲና ስትራቴጂ ነው። የአየር ኃይል መነሻ ውድቀት ነው ብዬ እኔ የማስበው። ሁለተኛው ሙያዊ አመራር ያስፈልጋል አየር ኃይል። ይሄ ለምሳሌ የትኛው ባህር ኃይል ሄደሽ የባህር ኃይል ሙያዊ አመራር ባህር ኃይል እንዴት ይመራል፣ እንዴት ይደራጃል፣ እንዴት ይዋጋል ብሎ የራሱ አውድ የውጊያ ጽንሰ ሀሳብ አለው። አየር ኃይልም የራሱ በአየር ሰው እንዴት ይሰለጥናል፣ ሰው እንዴት ይደራጃል፣ ትጥቅ እንዴት ይዘጋጃል፣ እንዴት ትዋጋለ በአየር የሚለው የራሱ አውድ እና ሳይንስ አለው። ይህ ነገር ነው የተሳተው። አውዱን የመገንዘብና ለአውዱ የሚመጥን ሳይንሳዊ አቀራረብ ባለመኖሩ ነው የአየር ኃይል ውድቀት። ምን ማለት ነው ይሄ? አውሮፕላን ዝም ብሎ ገበያ ላይ ስላማረ አትገዛም። ገበያ ላይ ስላማረ መልኩ ስላማረ አትገዛም። የጥገና ሲስተሙ ምን ይመስላል?
ቀጣይነት ያለው ቴክኖሎጂ ምን ይመስላል? መላዋጫዎቹ ምን ይመስላሉ? ለዚህ አውሮፕላን የሚያስፈልግ መሰረተ ልማት ምንድን ነው? በጣም በጥንቃቄ ነው መጠናትና መዘጋጀት ያለበት። ደም ብሎ ገንዘብ አለኝ ወይም ይሄ ቦታ ይሄ አውሮፕላን አምሮኛል ብለ አታመጣምና እነኚህ ነገሮች ጣም አየር ኃይልን ያዳከሙ መጥቶ የለውጡ ጊዜ ደረሰ። እኔ እንደ አየር ኃይል አዛዥ ተሹሜ ወደ ቢሮ ስገባ ሁነት ለመናገር እኔ አንዳንድ ጊዜ የጭለማ ዘመን ነው ምለው ይሄ ያለፉትን አመራሮች ለመውቀስ እንራሴን ከፍ ለማድረግ አይደለም ዳታውና ተጨባጭ መረጃ ስላለ ማለት ነው። ለምን እንደው እንደዛ የሚባለው ከመጀመሪያ ደረጃ ማሰልጠኛ አውሮፕላን ብነሳለ አውሮፕላኖቹ ከገቡ 40 አመት ሞልቷል። እድሜያቸውን ጨርሷል ቆመዋል። ስለዚህ ዛጋ የሚከፋው ነገር ደግሞ ከዩኒቨርሲቲና ከተለያዩ ተቋማት ተማሪዎች ተመልምሎ መጥቶ ስልጣናቸውን ለማካሄድ ይጣባባቃል። 7 አመት ቆይቷል ሳይበሩ ለምን ሪሶርስ ባለመኖሩ። እነዚህ ዜጎች ወይ ዩኒቨርሲቲ ሄደው ትምርታቸውን አልጨረሱ ወይ እዚ አስበረናቸው በራሪ ሆኖ አገሪቷን አልጠበቁም ዜጋ ላይ መጫወት ማለት ነው። አንድ አውሮፕላኑ ቆሟል ሰው ተሰብስቧል የሚሰለጥንበት እንትን የለም። ሁለተኛ የከዛ ቀጥሎ ያለው የመሰረታዊ ጄት ማሰልጠኛ የምንለው L39 ዛሬ ያያችሁት እሱም ሙሉ በሙሉ ዳውን ነው ቆሟል እድሜውን ጨርሷል። እዛ ጋም ሰው ተሰብስቧል ለመሰልጠን ማለት ነው ወጣቱ ተሰብስቧል። በምን ይሰለጥናል ይሄ ሰው? ወይ ወደ ውጭ ያላክ አላሰለጠን ወይ እዚህ ውስጥ አቅም ኖሮን አላሰለጠን በከፍተኛ ደረጃ ችግር የነበረበት ነው። ወደ ታዋጊ ብንመጣ አሁን ዛሬ የምታቸው ታዋጊዎች በሙሉ መሬት ላይ ናቸው መብረራቸው። ከአመት አመት በረራ ሳይበር የሚያልፍ በራሪ አለ። ከአመት አመት ምንድነው የሚሰራው? ወይ ቢሮ ስራ አልሰራ ወይ ሆነ እንትና ላረገም ግን ዝም ብሎ ቁጭ ላለ። ይሄ ሪሶርስ ካለ መኖሩ ነው። ወደ ትራንስፖርት ስንመጣ ትራንስፖርት ሄቪ ትራንስፖርት የምንለው በራሪ የለም አውሮፕላኖቹም የሉ ካሉን ቆመዋል። ሄሊኮፕተር በኢትዮጵያ ታሪክ ሰብለ የምትባለው በሶሻል ሚዲያ የምትመላለሰው በኢትዮጵያ ታሪክ እሱንም ያደረግንበት ምክንያት ሰብለ ተብሎ ስም የወጣላት ምክንያት ቀለም የምንቀባበት ጊዜ አተን ነው። ቀለም የምንቀባበት ጊዜ አተን ነው። ከቦታ ቦታ ስንወረውር ያው የኛ ሀገር ሶሻል ሚዲያ ሰብለ ብሎ ስም አወጣላት። እሷ ናት የነበረች። እሷም አሁን በነገራችን ላይ እሷ ለከባድ ጥገና ገብታለች። ሶ ይሄን ሁሉ ደምረ ስታየው ከትጥቅ አንጻር አስቸጋሪ ነው። ምን ይሆናል ይሄ ተቋም የሚል ሁለተኛው ከሰው ኃይል አንጻር ነው። የሰው ኃይል አንጻር እንደተባለው በከፍተኛ ደረጃ የሰራዊትና የፖለቲካ ጋብቻ የተፈጸመበት ወቅት ነው። ሰራዊት ስለ ፖለቲካ ነው የሚያወራው፣ ስለ ኢህአዴግ ነው የሚያወራው፣ ስለሆነ ተቃዋሚ ድርጅት ነው የሚያወራው እንጂ በራሪ ስለ ሙያው አይደለም የሚያወራው። ቴክኒሽያን ስለ ሙያው አይደለም የሚያወራው፣ ስለ ብሔር ነው የሚያወራው። ሶ የሰው ኃይል መከፋፈል፣ በአስተሳሰብ በእንትን መከፋፈል ሌላ ፈተና ነው። ይሄን ወደ አንድ ማምጣት ከዚህ ማውጣት ሌላ ፈተና ነው። ሶስተኛ የውጊያ መሰረተ ልማት ነው። ዛሬ ያያችኋቸው የአውሮፕላን ማቆሚያ፣ ሃንጋሮች፣ መንገዶች፣ ኤሌክትሪክ፣ አካባቢውን ያያችሁት በሙሉ ምናልባትም ከሁለት ዓመት በፊት ብትመጡ ይሄን ሳይሆን ሌላ ገጽ ነበር የሚታየው። ይሄን ማንም በዚህ ያለፉትም በተለያየ ጊዜ መጥቶ የሚጎበኙ ወዳጆቻችን የሚመሰክሩት ነው። ቅድም ያልኩት ለዛ ነው። አውሮፕላን ገዝተ መሰረተ ልማቱ ሃንጋር የምትጠግንበት ቦታ ከሌለ፣ የምታቆምበት ቦታ ከሌለ፣ መለዋጫዎችን የምትጠግብበት ሾፕ ከሌለ፣ ሰውን የምታሰለጥንበት ቦታ ከሌለ ምንድን ነው ትርጉሙ? ሶስተኛ ፈተና የሆነው የውጊያ መሰረተ ልማት የምንለው በጣም ከፍተኛ ችግርና ውድመት የነበረበት ነው። ሶ ይሄ ሁኔታ ነው ከሀገራዊ ለውጡ ጋር ለተቋሙ ሪፎርም ያስፈልገዋል፣ ይሄ ነገር አያዋጣም የሚል ሪፎርሙም ደግሞ የፖሊሲና ስትራቴጂ ሺፍት ነው። ቶታል ሺፍት የመንግስት
አየር ኃይል ያስፈልገናል ብቻ ሳይሆን የካውም በኋላ ሊያጋጥመን የሚችለው ጦርነት ወይ አየር ኃይል ነው ወይ ሚሳኤል ነው ከዚህ ውጪ ሊሆን አይችልም። አሁን በተጨባጭ እያየናለ ነው አገሮች መሐከላውን እየተደረገ ያለው ውጊያ ወይ ሚሳኤል ነው ወይ አውሮፕላን ነው ወይ ዩኤቪ ነው ወይ ሳይበር ነው። ሶ በጣም ትዝለኛል ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የመጀመሪያ የሰበሰቡን ጊዜ ካም በኋላ እንደ ድሮ ምሽግ ቆፍረ ታንክና መድፍ አንጋግተ የምንዋጋበት ዘመን አብቅቷል። አምስተኛው ትውልድ የውጊያ ዘመን ላይ ነው። አምስተኛ ትውልድ ኢንፋክት እሳቸው እስከ ስድስተኛም በደንብ አብራርተዋል። ሶ የምንገነባው አየር ኃይልን መገንባት አለብን የሚል ትልቁ የመንግስት ፖሊሲ ሺፍት ነው ማለት የአስተሳሰብ ለውጥ ነው የመጣው እዚህ ጋር። እሱ ብቻም ተብሎ አይደለም የዛው አይደለም የቆመው። ሶ በቅርበት አስፈላጊ የሆነ አገሪቷ ባላት አቅም በጀት የመመደብ የመምራት እና ቅርብ የአመራር ድጋፍና ክትትል የማድረግ ስራ ተሰርቷል። ከጠቅላይ ሚኒስትራችን ጀምሮ እስከ ክቡር ጦር ኃይሎች ጠቅላይ ኤታማዦር ሹም ከፍተኛ ክትትል ነው የተደረገው። እሱ ብቻ ሳይሆን እንደ አየር ኃይል ቲምም ደግሞ መለወጥ አለብን፣ ይሄ ተቋም መቀየር አለብን የሚል ቁርጠኝነት ይዘን ነው የተነሳ ነው። ወደ ስራ ስንገባ የመጀመሪያ ወዴት ነው የምንሄደው ነው፣ ወዴት ነው ሄድ የምናደርገው፣ የት ነው የምንሄደው የሚል ራዕዮቻችን፣ ተልእኮቻችን፣ ቫሊዎቻችን በሚገባ ቀርጸን ነው ወደ ስራ የገባ ነው። እሱ ብቻ ሳይሆን ምን አይነት ለሪፎርሙ ምን አይነት ምሰሶዎች ምን አይነት ናቸው፣ ምን ጊዜም የማይለቀቁ ፒላር የሚባሉ የሪፎርሙ ፒላሮች ምንድን ናቸው፣ በእያንዳንዱ አመራር በእያንዳንዱ ሰራዊት ጭንቅላት ውስጥ ያለው አራት ናቸው ያስቀመጥ። አንደኛ እና የመጀመሪያ የሰው ሀብት ነው። ተቋም አደገ የሚባለው የሰው አእምሮ ሲያድግ ነው እንጂ የህንፃ ማማር ወይ የሆነ ነገር ምናምን አይደለም። አንዱ እንትን ውበት ሊሆን ይችላል። ሰው ኃይል ደግሞ ስንል ምን ማለት ነው የሚልም ዲፋይን መደረግ አለበት። ዝም ብሎ ሰው ኃይል ቢባል ምንድን ነው የምንሰራው ሰው ኃይል ላይ? አንደኛ ነባሩን አሁን ከሚፈለገው አስተሳሰቡን መቀየር ምን ማለት ነው? ከፖለቲካ ከሃይማኖት ገለልተኝነት ከብሔርተኝነት እንዲጸዳና አንድ ለአንድ ሀገር ብሔራዊ ሉዓላዊነት የቆመ ሰራዊት ለአንድ ለህገ መንግስት የቆመ ሰራዊት እንዲሆን የማድረግ ስራ በከፍተኛ ሁኔታ ሰራ። በከፍተኛ ሁኔታ ሶ ከዚህ ተነስተን ሰራዊት ሀገር እንጂ ብሔር የለውም። አንድ ጊዜ ሰራዊት ሰልጥኖ ባንዲራ ስር ተንበርክኮ ለሀገር ቃለ መሐላ ከፈጸመ አይ ዶን ኬር ከየትም ኢትዮጵያ ጫፍ ይምጣ ከፈለገበት ይመጣ። ሶ አንዱ የሰራ ነው እሱ ነው። እሱም እዛው እንዳለ ደግሞ የሙያ ክህሎቱን ነባሩን ራሱ የሙያ ክህሎቱን ደግሞ በፍጥነት የማሻሻል ስራ ለምሳሌ በኢትዮጵያ አየር ኃይል ሌቨል 5 7 9 የሚባሉ ስልጠናዎች አሉ። ቴክኒሻኑ ከደረጃ ደረጃ እየተሸጋገረ በሙያ ልምዱ በከፍተኛ ደረጃ እንዲያድግበት። ይሄ ቆሞ ነበር። ሌቨል 5 አይሰለጠንም ነበር፣ ሌቨል 7 አይሰለጠንም ነበር፣ ሌቨል 9 አይሰለጠንም። ሶ ሰው ዝም ብሎ ጊዜውን ጠብቆ ነው የሆነ ማዕረግ የሚያገኘው እንጂ በስልጠና ሂደት አይደለም። እሱን ራሱ ስታብሊሽ ያደረግ ነው። በስነ ስርዓት ካሪኩለም ተቀርጾ ዶክመንት ተዘጋጅቶ ፈተና ተዘጋጅቶ በተግባር የተደገፈ ስልጠና እንዲወስድ ነው ያደረግ ነው። ነባሩ ላይ ይሄን ሁለቱን ነው የሰራ ነው፣ ሙያዊን እንትኑን የማሻሻል እና አስተሳሰቡን ደግሞ የመቀየር ስራ ነው። ሁለተኛ በሰው ኃይል ላይ የሰራ ነው። ነገ የአማራ አየር ኃይል ለማየት ከዚህ በጣም ንጹህ አእምሮ ካላቸው ወጣቶች ነው መጀመር ያለብን የሚል የምልመላ ስርዓታችንን አስተካከልን። የስልጠና ካራኩሊማችንን አስተካከልን። የስልጠና ትጥቆችን አስተካከልን። የስልጠና ቦታ አስተካከልን። ሰው በጣም በአካዳሚ ብቃታቸው፣ በጤንነታቸው፣ በዲሲፕሊናቸው አውትስታንዲንግ የሆኑ በቴክኒሽያን በራሪዎችን ሰልጥነን ወደ ተቋሙ እንዲቀላቀሉ አደረግን። ከገቡ በኋላ ደግሞ ጥራት ያለው ስልጠና እንዲሰጥ አደረግን። በጣም ሰክሰስፉል የሆነ ስራ ሰርተናል ብለን እናስባለን። በሰው ኃይል ግንባታ አሁን
በፊለፊታችን የምንመረቃቸውም በሚገርም ሁኔታ በራሪዎች ቴክኒሻኖች ለወደፊት አየር ኃይል መሪ የሚባሉ ኦፊሰሮች በከፍተኛ ደረጃ አሰልጥነን አብቅተን ነው ያስመረቅን ያለ ነው። ሶ አንዱ ፒላራችን የሰው ሀብት ግንባታ በነገራችን ላይ የሰው ኃይል ግንባታ በጣም በጥራት ከማሰልጠናችን የተነሳ ብዙ ተቋሞች እየጠየቁን ነው። አየር መንገድ እየጠየቀን ነው። 70 ምናምን ሰው አሁን ከኛ ተውሶ እዛ ነው እየሰሩ ያለው። ለምን እሱም የኛው ቤት የኛው ተቋም የሀገራችን ተቋም በመሆኑ የሀገር የውጭ ሀገር ሰዎችም እየጠየቁን ነው። በርካታ ሰዎች ስም መግለጽ አስፈላጊ ባይሆንም እየወሰዱ በከፍተኛ ደረጃ ሙያ ችሎታ ያላቸውን እየተጠቀሙበት ነው ያለው። ይሄን በጣም አጠናክረን እንቀጥላለን። ዜጎቻችን ብቃት ያለው ስልጠና ወስዶ በተለያየ ሀገር አለማችን ላይ ዞሮ እንዲሰሩ ልምድ እንዲያገኙ ነው የምንፈልገው። አየር ኃይል ብቻ አይደለም፣ እዚች ጋር ብቻ አይደለም እናስበው። ሶ ከሰው ኃይል አንጻር የሰራ ነው እንትን በጣም ከፍተኛ ውጤት አስገኝቶናል ብለን ነው የምንወስደው። ሁለተኛው ትጥቆቻችን ነው። ቅድም ብያለሁ፣ ከሪፎርሙ በፊት የነበረው ትጥቅ ከባድ ነው፣ ለመግለጽም ይከብዳል። ሶ ምን ይሻላል የሚል ደግሞ ጥያቄ አነሳን። እሱ እንግዛ ብንል ኪሳችን ታውቃላችሁ፣ ሁሉም ሰው ያውቃል። አንድ አውሮፕላን ለመግዛት አንድ ተዋጊ አውሮፕላን አሁን በዘመኑ አለው አውሮፕላን ብቃት ያለው ለመግዛት ምናልባትም ከመቶ ሚሊዮን ዩሮ እና ወይ ዶላር በላይ ይፈጃል። ከዛ በላይ ሌላውን ሳይጨምር ከሱ ጋር የሚሄዱ ተተኳሽ ምን ሳይጨምር አክሰሰሪ ሳይጨምር እሱም ገንዘብ ኖሮ ልግዛ ብትል ደግሞ ጊዜ ያለ ማንም እንደ ሸቀጥ ከሱቅ ገዝተ ገንዘብ እንካ አምጣ የምትለው አይደለም። በጣም አነሰ ከተባለ ተዋጊ አውሮፕላን ለመግዛት 5 ዓመት ነው የምትቀጠረው። ሶ 5 ዓመት ጠብቆ ማን ነው የትኛው ጠላንትን ነው የምለው የትኛው አገር ነው ጠላት ነው ጠብቆ አንተ እስክትደራጅ የሚጠብቅ እና በጣም አደገኛ ነው። ሶ ያደረግነው ምንድነው በሁለት አቅጣጫ ነው። አንደኛ በውስጥ አቅምና በፍጥነት መስራት የምንችለው ምንድን ነው የምለየን በፍጥነት የተቋሙን ዝግጁነት ለማረጋገጥ ከማሰልጠኛ አውሮፕላኖች አንጻር ከውጊያ ከትራንስፖርት አንጻር ምንድን ነው ማድረግ የምንችለው የምል ለየን። ከመጀመሪያ ማሰልጠኛ ደረጃ አውሮፕላን አንጻር ብዙ ማዋጭ አይደለም የሚል ግምገማ ላይ ስለደረስን መንግስት ወስኖ በጣም ምርጥ የዘመኑ ስታንዳርድ የሆኑ አውሮፕላን ታጠቅን። ይሄ ሁሉ ያያቸዋቸው ከዛ በኋላ የተፈጠረ ነው፣ አቅም የተፈጠረ ነው። ሁለተኛ የኤል-39 የቅድም ያልኳቸው የመጀመሪያ ደረጃ ጄት ማሰልጠኛ መግዛት አንችልም፣ እንግዛ ብንልም ጊዜው የለንም። ሶ ከአምራች ድርጅት ጋር በመግባባ ወይ በስምምነት በመፍጠር ኦቨርኦል አፕግሬድ እና የላይፍ ኤክስቴንሽን ስራ እንዲሰራ አደረገ። ከአናሎግ ወደ ዲጂታል ቀየረን። ከአናሎግ ነው የነበረው ወደ ዲጂታል ቀየረን። በአጭር ጊዜ ውስጥ እነሱንም ከፋብሪካን ተሰርቶ እንዲወጡ አደረግን። አሁን እነሱ በራሪዎቻችን እየሰለጠኑበት አሁን ነገ የሚመረቁበት አንዱ በሱ ነው። ሶስተኛ ሄሊኮፕተር ነው። ሄሊኮፕተር እንዳልኳችሁ ትራንስፖርት የለንም። የቪአይፒ ሄሊኮፕተርም አልነበረም ባይዘ እንትንስ ሁሉም ዳውን ነበሩ። ሶ እሱንም በፍጥነት ከአምራች ድርጅት ጋር በመስማማት እና በመፈራረም ወደ ቶሎ ተሰርቶ እንዲወጡ አደረግን። አሁን የምታያቸው እነዚህ ሄሊኮፕተሮች በሙሉ ምናልባት ከሁለት ወር በፊት ከፋብሪካ የወጡ ናቸው። ሌሎችም አሁን ቀጥሎ የሚወጡ አሉ። በቁጥር ደረጃ በጣም ብዛት አለ ኢትዮጵያ ውስጥ። በተለያየ ጊዜ ተገዝቶ ይቆሙ ማናጅመንቱ ነው ወይም ደግሞ የአስተዳደር ስርዓቱ ነው የተበላሸው፣ የጥገና ስርዓቱ ነው የተበላሸው። ሶ ትጥቅ በኩልም ወይንም አስፈላጊ ሆኖ ከተገኘ መግዛት መንግስትና ሀገሪቷ ባላት አቅም፣ የማይሆነውን ደግሞ ቶሎ ብለን ያለንን ወደ ኃይል የመመለስ ነው። በዚህ መልኩ ወደ ኃይል የመለስ ናቸው። ስፍር ቁጥር የላቸው። ምናልባት በዳታ ልታዩ ትችላላችሁ። ኤል-39 አለ፣ ሄሊኮፕተር አለ፣ የትራንስፖርት አውሮፕላን አለ፣ ሱ-27 አለ። እዚሁ ኢትዮጵያ ውስጥ የጠግነን ኦቨርሆል አድርገን ወደ ኃይል መልሰን አሁን ግዳጅ እየተወጣንበት ያለው። በነገራችን ላይ በዚህ አጋጣሚ ምንድን ነው ያደረግ ነው እነሱ መጥቶ እንዲጠግኑልን ብቻ አይደለም እኛ የምናስበው፣ እኛም አብረን ተሳትፈን የቴክኖሎጂ ሽግግር፣ የእውቀት ሽግግር
ገንዘብም ደሞ የማዳን ስራ ሶ ያንዳንዷ ውል ስንፈጽም የቱጋ ነው ወጪ ማዳል የምንችለው ይምል ልቅም አርገናው እነሱ ሊያግዙን የሚችሉ ቦታ ብቻ ላይ እንዲያግዙን ሌላው እኛ መስራት የምንችለውን እኛ እንድንሰራ በዚህ አካሄዳችን ወደ 45 ቴክኒሻን ሰርቲፋይድ ሆናል በፋብሪካ ኦቨርኦል ማረግ ይችላሉ ተብሎ ሰርቲፊኬት ተሰጥቷቸዋል ይሄ ቀላል አይደለም የከየትኛውም ገንዘብ ይበልጣል ሶ ማንኛውም አውሮፕላን ከዚህ በኋላ ኦቨርኦል ማረግ የሚችል መጠገን የሚችል አፕግሬድ ማረግ የሚችል የሰው ኃይል አለን ማለት ነው ትልቁ ነገር ደግሞ ለኔ እሱ ነው ሶ ትጥቆቻችንን በዚህ መልኩ ነው አሻሽለን አሁን የውጊያ ፕላትፎርማችን ጨምሯል የትራንስፖርት ፕላትፎርማችን ኤር ሞቢሊቲ ምንለው ጨምሯል የማሰልጠኛ አቅማችንን ጨምሯል ሌላው መንግስት ደግሞ ወስኖ አዳዲስ ወደ ተቋሙ የተቀላቀሉ ለምሳሌ ሰው አልባ ተጨማሪ ታዋጊ አውሮፕላኖች ተጨማሪ ትራንስፖርት አውሮፕላኖች መንግስት ወስኖ የገዛቸው ወደ ተቋሙ የተቀላቀሉ ትጥቆችም አሉ ሰው እነዚህ ሲደመሩ የአሁኑ ደረጅ በአሁኑ ሰዓት የአየር ኃይል የግዳጅ መወጣት የግዳጅ ዝግጁነት በከፍተኛ ደረጃ ጨምሯል ማለት ይቻላል ሶስተኛ መሰረተ ልማት ነው ቀደም እንዳልኳችሁ የመሰረተ ልማት ይወሳኝ አውሮፕላን ቢንጋጋ ራዳር ቢንጋጋ ሚሳኤል ቢንጋጋ ለዛ አውድ የሚመጥን እንትን ከሌ ወይም መሰረተ ልማት ከሌለ ዋጋ የለውም እንዳልኳችሁ ሃንጋር ያስፈልጋል አውሮፕላን ራንዌ ያስፈልጋል ራንዌ ማታ የሚበረርበት ላይት ያስፈልጋል የጥገና ቦታ ያስፈልጋል ይሄ በሙሉ ኔትወርክ ያስፈልጋል የማይቆራረጥ የኤሌክትሪክ ኃይል ያስፈልጋል ሶ ይሄ በሙሉ ታሳቢ አድርገን በከፍተኛ ደረጃና በፍጥነት ነው እየሰራን ያለ ነው ምናልባት አንዳንድ ቦታም ጎብኝታችሁ አይና አይታችሁ ሊሆን ይችላል ይሄን በማድረጋችን በሚገርም ሁኔታ ድሮ ከኛ ጋር መስራት ማያስቡ ሀገሮችም አሁን ከናንተ ጋር ብንመተን ብንሰለጥን የናንተ የስልጣና ቦታችሁ በጣም ያምራል ቃል በቃል የዓለም አቀፍ ወርልድ ስታንዳርድ የስልጣና ማዕከል ነው ያላችሁ ብሎ የመሰከሩ ሀገሮች አሉ ወርልድ ክላስ ሶ ከናንተ ጋር ብንሰለጥን ብታሰለጥኑልን የጥገና ቦታችሁ ጥሩ ስለሆነ ብትጠግኑልን አብረን የልምምድ የልምድ ልውውጥ ብናደርግ ብሎ አሁን በርካታ ሀገሮች እንትን እያሉ ነው አንዱ አሁን የምናካሄደው ኤርሾም የሱ ውጤት ነው እነኚህን መሰረተ ልማቶች ባንገነባ ኖሮ ማንም በጫካ ውስጥ አውሮፕላኑን አምጥቶ የሚያስቀምጥ ሰው የለም ሶ የዛ የመሰረተ ልማቱ ግንባታ ጠቅሞናል ልምድ እናገኝ ከሌሎች ሀገሮች የምል እንትን አለኝ አራተኛ አየር ኃይል እና አየር ኃይል እንደ አየር ኃይል ለሀገሪቷም ማንኛውም ተቋማት ምሳሌ ነው መሆን ያለበት ለኢትዮጵያ የሚመጥን አየር ኃይል ነው መሆን ያለበት በውበቱም በጥራቱም በጽዳቱ ሰራዊቱ የሚሰራበት የሚኖርበት የሚጠግንበት የሚበርበት አካባቢ የሚማርክ መሆን አለበት ምሳሌ መሆን አለበት ብለን ነው የተነሳነው በምንም ተአምር በተበለሻሽና ራቢሽና በአቧራ ውስጥ መኖር የለብንም ብለን በከፍተኛ ደረጃ ከሰራዊታችን ጋር ተግባብተን ነው የተነሳነው ይሄንን እንደምታዩት በተቻለ መጠን ጨርሰናል አንልም በርካታ ነገሮች ይቀሩናል ፊለፊት ነው የተከፋፈት ነው እንጂ ብዙ ነገሮች የሚቀሩ ነገሮች አሉ ነገር ግን የሚያሳፍር ደረጃ ላይ አይደለም ያለነው የሚያሳፍር ደረጃ ላይ አይደለም ያለነው ይሄንንም በርካታ ጎብኚዎች አሁን እንጎበኛችሁ መትቼን እንድንጎበኝ በቃ በየቀኑ ጥያቄዎች ይቀርባሉ ሶ ይሄንን ነው ጦርነትን በሩቁ የሚያስቀር እንዲሁም ደግሞ የኢትዮጵያ አየር ክልል አስተማማኝ ዘብ ከመሆን አንጻር የኢትዮጵያ አየር ኃይል አሁን በምን ቁመና ላይ ይገኛል? ጠንካራ ኃይል፣ ጠንካራ አየር ኃይል፣ ጠንካራ መከላከያ፣ ጠንካራ ምድር ኃይል የምትገነባው በሰላም ለመቆየት ነው። እኛ ምን ገነባው በሰላም ለመቆየት ነው። ይሄ እንዴት ነው ምን ልታረጋግጥ የምትችለው የምለው አንደኛ አቅምህን አይቶ ነው ሰው መጥቶ የሚደራደር። ስለዚህ የሰለጠነ የሰው ኃይል ካለ ቴክኖሎጂ መሸከም የሚችል በደንብ ታርጌቶችን ያለምንም መሳት መምታት የሚችል በራሪ ካለ ያን አውሮፕላን የሚጠግን
በከፍተኛ ደረጃ የሚጠግን የሚቀይር የሚያሻሽል የሰው ኃይል ካለ አጠቃላይ የሰው ኃይል ጠንካራ የሰው ኃይል ዲሲፕሊን ያለው የሰው ኃይል ከገነባ ከሰው ኃይል ጋር ደግሞ ለዘመኑ የሚመጥን ትጥቅ ካለ ለዘመኑ የሚመጥን ለዚህ ትጥቅ ደግሞ የሚመጥን መሰረተ ልማት ካለ ማንንም ብድግ ብሎ አያስብም። አሁን ያለንበት ታዋጊ አውሮፕላኖቻችን ጥሩ ናቸው፣ ትራንስፖርት አውሮፕላኖቻችን ጥሩ ናቸው፣ ሰው አልባ አውሮፕላኖችን ታጥቀናል ጥሩ ነው፣ የሳይበር ሴኩሪቲ አቅማችን ጥሩ ነው። እነዚህን እንትን እየገነባን ነው ያለነው። ይሄ ማለት እዚህ ጋር የሚቆም ነው ማለት አይደለም። ለምን ሁለተኛ ነገሮች ይቀያየራሉ። ሌላው ደግሞ የረጅም አመት እዳ ነው እየከፈልን ያለነው። ኢዳ ነው ያወራረን ያለ ነው። መሆን የሚገባን ቦታ አይደለም ያለ ነው ስቲል ዛሬ። ሶ አሁን ባለው ደረጃ አቅማችን እጅግ በጣም ጥሩ ነው ማለት ይቻላል። አሁን ሰራዊታችን፣ መንግስት፣ እኛ በተሰራው እንትን ጥሩ መሻሻሎች አሉ። ማንኛውም ለሚታሰብ እንትን መልስ መስጠት ይቻላል። አየር ክልል ጥበቃችን 24/7 ነው። 24/7 አይናችን አየር ክልላችን እየጠበቀ ነው። ሶ ይሄን ሲታይ በጣም ጥሩ ደረጃ ላይ ደርሷል ማለት ይቻላል። የአየር ትርኢት ልምምዶች እየተደረጉ እንደሆነ ተመልክተናል እና እነዛ የአየር ትርኢት ልምምዶች የተባበሩት አረብ ኤምሬትስን አውሮፕላኖችም ያካተቱ እንደነበረ ነው ያየ ነው እና አሁን የኢትዮጵያ አየር ኃይል ከተባበሩት አረብ ኤምሬትስ ጋራ በጋራ እያደረገ ያለው የአየር ትርኢት ልምምድ ምን እንድምታ ነው ያለው? ይሄ መነሻው ከየሁለቱ ሀገሮች እና የሁለቱ ሀገር መሪዎች ያላቸው የዲፕሎማሲ ግንኙነት ውጤት ነው። አሁን በዲፕሎማሲ ደረጃ ከተባበሩት አረብ ኤምሬት ጋር በከፍተኛ ደረጃ አድጎ የወንድማማች ሀገር ወደምልበት ደረጃ እየደረስ ነው ያለ ነው። በበርካታ ጉዳዮች ላይ ስምምነትም አድርገናል። ከዲፕሎማሲ ከፖለቲካ ስምምነት ከኢኮኖሚ ባሻገር ወታደራዊ ስምምነትም ፈጽመናል አድርገናል። ከዛ ተሻግሮ አየር ኃይል ለአየር ኃይል በጣም በርካታ ግንኙነቶች አሉን። በተለያዩ የስልጠና የልምምድ ላይም እኛን ይጋብዙናል። እኛም ሄደን እዛም ሄደን እንሳተፋለን። የዚሁ ቀጣይነት ያለው ሁኔታ ይህንን የ88ኛ የአየር ኃይል በዓል ቀን ለማክበር ስናስብ ለምንድን ነው በጣም የሚቀርቡ ወዳጅ ሀገሮች የማንጋብዘው ብለን አጠቃላይ ጥያቄ ያቀረብንላቸው፣ እነሱም አላቅማሙም። ስንል የነበረው አቅም ያውቁ ነበር መጀመሪያ። የመጣውን ደግሞ በተለይ የመሰረተ ልማት አውሮፕላኖችን ማስተናገድ የመቻል ራሱ አንድ አቅም ነው። ሶ እሱን ስላዩ ስላወቁ፣ ሁለተኛ የኢትዮጵያ አየር ሁኔታ አሁን በጣም አመቺ በመሆኑ ጥያቄያችንን ተቀበሉ። መቀበል ብቻ ሳይሆን አሁን በኤርሾ ላይ የሚሳተፉ አቅሞችን በሙሉ ከነሱ ጋር በበሮ ይዞ መጡ። አሁን አብረን ልምምድ እያደረግ ነው። ሾም የጋራ ሾ ነው የምናደርገው። ይሄ እንድምታው በመሰረቱ የሁለቱ ሀገሮች የግንኙነት ደረጃ በከፍተኛ ደረጃ ያደገ መሆኑን ነው የሚያሳየው። ብዙ ጊዜ ሀገሮች ያላቸውን የወታደራዊ እንትን አንዱ ለአንዱ እንትን አይልም፣ አንዱ ለአንዱ አያሳይም፣ ያው ስለ እርስ በርስ ስለሚጠራጠር። በእነሱ ደረጃ ግን እኛ ወንድማማች ለሆነ ግንኙነት ስላለን ያለንን ካፓቢሊቲ አብሮ የመጠቀምና አብሮ ልምምድ የማድረግ አብሮ ልምድ ልውውጥ አብሮ ኤርሾ ስልጠናዎችም እየተቀያየርን ነው። በነገራችን ላይ የእኛም ሄዶ የሚሰለጥናለ የእነሱም እዚህ መጥቶ የሚሰለጥናለ። ሶ የዲፕሎማሲው ውጤት ሆኖ አሁን ወደ ወታደራዊ፣ ወደ ተቋማት፣ ወደ መከላከያ፣ ወደ አየር ኃይልም ወርዶ በዚህ ደረጃ ነው እየሰራናለ ነው። እነሱም በጣም ደስተኞች ናቸው፣ እኛም በጣም ደስተኞች ነን። በርካታ አፍሪካ ሀገራትም በዚሁ በዓል ላይ ለመሳተፍ እንደሚመጡ ሰምተናል። ስለዚህ የአየር ኃይሉ አጋርነት ወይንም ደግሞ ትብብር ከአፍሪካዊ ወንድም ሀገሮች ጋራ በምን አይነት ደረጃ ላይ ይገኛል ማለት እንችላለን? አንዱ ነገር የመጀመሪያው
إثيوبيا يالتجزات شجرنات لكن يجزاتوش يالتجزان مني ما جزات بتشاسهون لأن سوم ناس أنات لأفريقيا نجزاتهم تاغلنا بثاري كندم مناكو سو أهونم بيهون يا أفريقيا إسرائيل ما نم متو يميفانش بات لمني هنا لمن بعارة سبب بلن إنديت بنهيد نو أنكارا يا أفريقيا إسرائيل من جنبه بيها غروش زين بعارة من اللام مادو بعارة إيرسبيس أчин من تبكو بعارة تجنا أчин شير من نارجو بعارة سلطان من ناكهيدو إنديت بيهون إن شاء الله ليمل حسابان ستن ودا حاسدست أفريقيا غروشن غاب زنا كان زيغارم تروي هنا جنينات بسلطانة بتجنا بلمد لووت نادر قالن قط عينتهم نيت نقتل ياندندو اگر سيدمر يا افريكا اير فورس بكفتنيا راسون چلو قني غزات علطان بايزو بتلي ب افيشن تكنولوجي كقني غزات علطان لمن اهونم سنتشجر غجي نو منيدو سيفلغون يشطولنا سايفلغو دمو يكلكلونا سو انديت ارغن نو نصا موطات يالبن توتالي باتقالاي የቴክኖሎጂ ነጻነት እንዴት እናገኛለን የምል ከነሱ ጋር ውይይት በጣም አስፈላጊ በመሆኑ ጋብዘናቸዋል አዝ ሴም ታይም በኤር ሾው ላይ ይሳተፋሉ ውይይቶች ፎረሞች ይኖሩናል የለምድ ልውውጦችና ውይይቶች ይኖሩናል በጋራ መንሰራባቸው አጀንዳዎችም ሴት እናረጋለን ብለን እናስባለን ሶ የትልቅ አጋጣሚ ነው ብለን ነው እናስባለን ኢትዮጵያ ያለችበት የጂኦፖለቲካ አቀማመጥ እንዲሁም ደግሞ የትኩረት ነጥብም ነን ከቀጠናው አስፈላጊነትና ስትራቴጂክነት አንጻር የኢትዮጵያ አየር ኃይል ምን አይነት ተወዳዳሪነትና ብቃት አለው የኢትዮጵያን ብሔራዊ ጥቅምስ ከማስከበር አንጻር ምን አይነት ዝግጁነት አለው አካባቢያችን በሁሉም አካባቢ ትርምስ የበዛበት ጂኦፖለቲካሉ አንሰርቴን ወይም ደግሞ እርግጠኛ ማተውንበት መቼ ምን ይሆናል የምትልበት ነው አሁን የገነባን ያለ ነው አቀምም ለዚሁ ተመጣጣኝ ይሆናል ብለን ነው የምንገነባው በመስራቅም ቢመጣ በመራብም ቢመጣ እንዴት አርገን መልስ መስጠት እንችላለን የምል ነው እንጂ ዝም ብሎ አውሮፕላን መሰብሰብ ምናምን አይደለም ለምሳሌ አሁን በመራብ የሆነ ችግር ቢፈጠር እንዴት አርገን ነው መራብ ላይ ምን ዋጋው የምል ስንጻ የውጊያ ጽንሳ ሐሳብ ይኖረናል ከመሬቱ ከመሰረተ ልማቱ ከአየሩ ከተላየ ከርቀቱ እንዴት አርገን ነው ምን ዋጋው የምል ነው በመስራቅ ደሞ በመሰረቱ መሬቱ የተለየ ነው መሰረተ ለመተ የተለየ ነው ብዙ ሀገሮች ደሞ የተኮለኮሉበት ቦታ ነው የቀየለ የባህር ላይ ወንብድና አለ እኛ ደሞ የብሔራዊ ፍላጎት አለን ትጥቆቻችን ሁሉም እንትን የሚገቡበት በባህር ላይ የራሳችን ፍላጎት አለን በሰሜን ደሞ ሌላ እንትን አለ መሬቱ የተለየ ነው ሶ ኃይል ስትገነባ እነኚህን ታሳቢ እያደረክ ነው የምትገነባው ስትራቴጂክ ቲንኪንግ የወደፊት እይታ ያለው እቅድ ነው እኛ እንትን የምንለው የቱ ጋር መሰረተ ለምት ይኖራን ምን ጊዜ ምን ተጠቀምበት በለየትኛው ጊዜ ምን አይነት ትጥቅ ይኖራን ምን አይነት የሰው ኃይል ይኖራን ብለን በማንኛውምና ከየትኛውም በነገራችን ላይ አንዱ የኛ ተልኳችን በሆነ ጊዜም ቢሆን አየር ክልላችን ዲፌንድ ማድረግ አለብን ወይም መከላከል አለብን ሶ ይሄን ታሳቢ ያደረገ ግንባታ ነው ሁሉም ነገር የምናስበው ይሄን ታሳቢ ያደረገ ከመሰረተ ልማቱም ከሰውም ከተጥቅም ከቴክኖሎጂም ይሄን እያሰምን ነው የምንገነባው መልካም የኢትዮጵያ አየር ኃይል የኢትዮጵያን የአየር ክልል በአስተማማኝ ሁኔታ ከመጠበቅ ባለፈ በቀጠናው እንዲሁም በሌሎች ዓለም አቀፍ የሰላም ማስከበር ተልእኮች ላይ ያለው ሚና ምንድነው ባይ ዘ ዌ አሁን አይደለም አየር ኃይል በሰላም ማስከበር እንት ማለት ተጀመረው የመጀመሪያው በ1960 ኮንጎ ባጭር ጊዜ ውስጥ ተዋጊ አውሮፕላኖችን ይዘን ሄደን ተሳትፈናል አሁንም ታሪኩ ተጽፎ በትክክል ተሰንዶ ነው ያለው እሱ ብቻ አይደለም ታንዛኒያ ከሞዛምቢክ ተነስተው በ60ዎቹ ምክንያቱም ታንዛኒያ ቀድማ ነጻ ወጣች ሞዛምቢክ ውስጥ ግን ፖርቹጊስ ነበሩ ፖርቹጊስ ደግሞ እነዚህ ያሉትን ጸረ ፖርቹጊስ የሆኑትን ይመታቸዋልና ከዚህ ሄደን የታንዛኒያ ያየር ክልል ተጠብቀናል
በነገራችን ላይ የዛኔ የታንዛኒያ አየር ክልል ሲጠብቁ የነበሩት ብርጋዴር ጀነራል ተጫኔ መስፍን የሚባሉ አሁን ጠርተናቸዋል አሉ በህይወት በዳርፉር በአብዬ በደቡብ ሱዳን በርካታ እንትኖች አሉ አየር ኃይል እንደ ምድራይል ኢንፋክት እንደ ምድራይልና ምንድነው ይሄ አንዱ ተልኳችን በተልኳችን ክሊር ያደረግነው ምንድነው በቀጠናዊና ዓለም አቀፋዊ የሰላም ማስከበር ስራዎች ላይ በብቃት መሳተፍ ይምላል አሁን በቅርብ ጊዜ ወደ ሶማሊያ እየገባን ያለ ነው በተባበሩት መንግስታት ማለት ነው ሶ ተልኳችን ነው አንዱ ተልኳችን ነው ተልኮ አሁን ነው እንጂ ከዛ በፊትም ግን ረጅም ልምድ ያላት በሰላም ማስከበር በተለይ በአየር ኃይልም በምድር ኃይልም ልምድ ያለን ሀገሮች ስለሆን ይህንንም በብቃት ለመሳተፍ ከፍተኛ ዝግጅት ነው እያደረግን ያለ ነው ሰማዩ የኛ ነው የሚል ጽሁፍ አይቻለሁ አንድ ቦታ እዚህ ግቢ ውስጥና በትክክልም ሰማዩ የኛ ነው የኢትዮጵያን አየር ኃይል ሊገልጸዋል እያሉ ነው ለምሳሌ ምድር ኃይል ብትሄጂ ወይም ምድር ኃይል ስናሰለጥን አንድ ጥይት ለአንድ ጠላት ለምንድነው ይሄንን የምታስተምሪ ሰራዊቱ ወይ ወታደሩ 30ውን ጥይት አንድ ጊዜ ጨርሶ ጨረስኩ እንዳይል ነው በጥንቃቄ እንዲጠቀም ነው የተሰጠውን ጥይት በጥንቃቄ እንዲጠቀም ነው በተለያየ ተቋማ ወይም የመከላከያ ሰርቪስ ውስጥም እንደዚህ አይነት እንትኖች አሉ ወደ አየር ኃይል ስንመጣ ግን በጣም ወሳኝ የሆኑ በራሪዎች ወደ በረራ ሲሄዱ ወይም ስለሰማይ ነው ማሰብ ያለባቸው ሰማዩ የኔ ነው አይ ካን ኦን ዘ ስካይ በምድር ላይ ልክ ምድር ኃይል ወይም ልዩ ኃይል የኔ ነው ምድሩ ቦርደሩን እቆጣጠራለሁ ማንም ጥሶ አይገባም እኔ እስካለው ይላል በቦርደር ላይ ያለው ሰራዊታችን ምድሩን የሚጠብቅ ለኛም ተመሳሳይ ነው ማለት ነው እኛ ያለን ሰማዩ አይጣስም ነው ሰማዩም የኢትዮጵያ ሀብት ነው ነው ሶ አየር ኃይል ያለ ሰማዩ አይጣስም የኛ ነው ሰማዩ የምል በርግስ ስንጀምር እንደ ቀልድ ነው የጀመርነው ግን አድጎ ሄዶ ወደ ፊልምም ተቀይሮ በጣም ጥሩ ደረጃ ላይ ደርሷል እሱ ብቻ አይደለም ባይ ዘ ወይ ይሄን ካል እያንዳንዱ ዲፓርትመንት ደግሞ የራሱ ሞቶ አለ ለምሳሌ አካዳሚ በረራ ትምህርት ቤት ካይዳችሁ ዜሮ ቱ ሄሮ ምን ማለት ነው ይሄ በቃ ይሄ ቀድም እንዳልኩት ነው አንድ ጥይት ለአንድ ጠላት እንደምንለው ለበረራ ትምህርት ቤት የተሰጠው ምንድነው ከዜሮ የበረራ ሰዓት ያለው ተማሪ ምንም ስለ አቪዬሽን ዕውቀት የሌለው ሰው ተቀበለ ከዜሮ ሄሮ አርገ ያውጣ ነው በቃ ግዳጁ ይሄ ነው ጀግና አርገ ለሀገሪቱ አስረክብ ወይም እንዲጠብቅ አድርግ ማለት ነውና ይሄ እነዚህ ሞቶዎች ሰራዊታችንን የምንገነባበት አውዱ ስለሚለይ ነው ስለ ማለት የአየር ኃይል የሚዋጋበት አውድ የራሱ አውድ አለው እንጂ ወይ ባህር አንልም ወይ ምድር አንልም ምክንያቱም እንዳያችሁ ሰማይ ላይ ነው የሚዋጋው ወይ ከሰማይ ወደ ምድር ነው የሚተኩሰው ወይ ሰማይ ከሰማይ ነው የሚተኩሰው ሶ ለዛ ነው ስካዩ የኔ ወይ ሰማዩ የኔ ነው አይ ካን ኦን አይ ካን ኮንትሮል አይ ካን ዶሚኔት ዘ ስካይ ማለት መቻል አለበትና አንዱ የግንባታ ሰራዊቱን ምን ገነባበት ሞራል የምንሰጥበት ምናበረታታበት ስለሆነ ነው እንደዚህ አይነት ሞቶች የምናመጣው የኢትዮጵያ አየር ኃይል ባለፈባቸው 88 አመታት ውስጥ አየር ኃይሉን በሙያ እንዲሁም ደግሞ በአመራርነት በአዛዥነት ያገለገሉ ጀግኖች አሉና የነዚህ የቀድሞ የአየር ኃይሉን አባላትና አመራሮች ታሪክ ለትውልዱ እንዲተላለፍ ከማድረግ አኳያ የኢትዮጵያ አየር ኃይል ምን እየሰራ ነው በሪፎርም ብለን መጀመሪያ የጀመርነው የአገርም ይሁን የተቋም የአንድ ትውልድ ግንባታ አይደለም ትክክል አይደለም ይሄ የአንድ ትውልድ የአንድ እንትን አድርጎ ማቅረብ መሳል ትክክል አይደለም ብለን ነው እንትን ያለው ለምሳሌ እያንዳንዱ አዛ የራሱ ጠንካራ ጎን አለው የራሱ ታይለንት አለው የራሱ አስተሳሰብ አለው ግን ከመጀመሪያ ጀምሮ እየተገነባ ባይመጣ ኖሮ እኛ ዛሬ ላይ ይሄንን አናየውም ማለት ነው ለዛ ነው የአንድ ትውልድ የአንድ ዘመን ግንባታ አይደለም ብለን የተነሳ ነው ሶ ይሄንን ለማስተካከል ደግሞ
የያንዳንዱ አዛዥ ብቻ አይደለም ባይዘይ በያንዳንዱ ሀገር ሊሆን ይችላል የያንዳንዱ አዛዥ ሊሆን ይችላል የያንዳንዱ ግለሰብ ሊሆን ይችላል የነበራቸው ታሪክ በደንብ እንዲሰነድ ነው ያደረግነው ለምሳሌ የመጀመሪያ የጀመርነው እነማን ናቸው አዛዦች የአየር ኃይልን በተለያየ ጊዜ የመሩት ብለን ጠቅላይ መምሪያ እንዳያችሁት የመጀመሪያ ስራችን የነበረው እሱ ነው ታሪክን የማስተሳሰር ከዛ ቀጥሎ አሁን በያሰምን ያለነው ለጀግኖቻችን ለአማራሮቹ ስካሁን አየር ኃይል መርቶ እዚህ ላደረሱት ሙዚየም ለማዘጋጀት በዝግጅት ላይ ነው እንት እንደለም ኢንፋክት ቀደም ብለን ነው ማዘጋጀት ያሰምነው ግን በተለያየ ምክንያት ማለት ለምሳሌ ኮቪድ ነበር ከዛ ቀጥሎ ጦርነትም ነበር ካሎኒ በስተቀር የታሪኩ ባለቤት ምን እንደሰራ እንዴት እንደሰራ በደንብ መሰነድ አለበት ብለን አሁን ዲዛይን አርገን ኦልሬዲ ኦልሞስት የጨረስን ያለነው ሶ እንደማንኛውም ለካሁን በዘመናዊ እንደሆኑ ፎቶ ጋለሪዎች ሙዚየሞች ሰው ገብቶ 1928 ምን ነበር 1935 ምን ነበር 1945 ምን ነበር እነማን ነበሩ የምል በጽሁፍም በኦዲዮም ሰው ገብቶ እንዲጎበኝ እንደዚህ አይነት እንቅስቃሴዎችን ጀምረናል በቅርብ ጊዜ እንጨርሳለን ብለን እናስባለን ከዳር 20 ዓለምን ተመረጠ የዘንድሮን ያየር ኃይል በዓልን ለማክበርና በዓሉስ ዓላማው ምንድነው ወል ዳር 20 የተመረጠበት ከዓለም ተመክሮ ስንነሳ ብዙ ሀገሮች የያንዳንዱ ተቋማቸውን የልደት ቀን ያከብራሉ መቼ ተመሰረተ በእነማን ተመሰረተ እንዴት ተመሰረተ የሚል ያከብራሉ አሜሪካ ብንሄድ ይሄ አለ እያንዳንዱ ዩኒት የተመሰረተበት ያከብራል ይሄ ለምንድነው አንድ ላይ ዩኒቱም በተሰራው ዩኒቱ በሰራው ጀብድ በሰራው ጀግንነት እንዲኮራ ነው የሚያደርገው ይሄ ጀግኖች የሚታወሱበት የተቋሙ ታሪክ የሚታወስበት ለትውልድ የሚተላለፍበት ትውልድ አየር ኃይልን የሚያቀበት ወይም ተቋሙን የሚያቀበት ተመክሮዎች አሉ ልምዶች አሉ በአለም አቀፍ ደረጃ ይሄን ደግሞ የሚያስኑት የተለያየ እንደየሀገሩ ይለያያል ለምሳሌ አንዳንዶቹ ከፍተኛ ውጊያ ተዋክቶ ድል ያረጉበትን እንደ ተቋሙ ቀን ምስረታ አርገው ይወስዳሉ አንዳንዶቹ አንዳንዶቹ የአዛዥ ወይም ደግሞ የተቋሙ ኃላፊ ለመጀመሪያ ጊዜ የተሾመበትን ይወስዱና ይሄ ቀን የሆነ የምድራይ ሊሆን ይችላል የአየር ኃይል ሊሆን ይችላል ሶ እንደየሀገሩ ይለያያል ሶ የኛ ህዳር 20 የተባለበት ምክንያት በነገራችን ላይ ከዛ በፊት አክብረናል ለምሳሌ እኔ የተመረኩት መጋቢት 26 1990 ዓመተ ምህረት ነው መጋቢት 26 በአየር ኃይል ታሪክ ምንድነው ብለሽ ቢጠይቅኝ ግን አላቅምና አንዳንዶቹ እንደውም ያው ሲቀልዱ የእንትና ልደት ቀን ነው ብሎ ይጫዋወታሉ ከዛት ቆየና ደግሞ ሚያዚያ 11 ተባለ ሚያዚያ 11 ወደ 4 5 አመት አክብረናል ምንድነው ሚያዚያ 11 ስንልም ደግሞ ምንም የሚያግባባ እንትን የለም ሶ እንትኑ ራሱ አይግባባ እንኳን ኢትዮጵያ ህዝብ ይቅርና በተቋሙ ያለፈን ሰዎችም አንግባባ ማለት ነው በእስራኤል ቀን ምስረታና አቀባበል ላይ ሶ ይሄ ነገር ከሪፎርሙ አንዱ የወሰነው የመከላከያንም ጨምሮ የአየር ኃይል ጨምሮ የተዛቡ ታሪኮች የማስተካከል የተዛቡ ያልተጻፉ በሆነ በስሜታዊነት የሚወሰኑ ነገሮች መስተካከል አለበት የሚል እንዳያችሁት በመከላከያም ጥናት ተደርጎ ከፍተኛ የሆነ ጥናት ተደርጎ 1900 ጦር ሚኒስቴር የተቋቋመበት ነው ተብሎ ተወሰነ በዛ ጀምረናል ባለፈው ጊዜም 116ኛ አክብረናል አየር ኃይልን በተመሳሳይ ልምድ ያላቸው ዶክመንት በማሰባሰብ በህይወት ያሉትን በመጠየቅ ምን ይሻላል ብለን ጥናት ተካሄደ በዚህ ጥናት ላይ ብዙ አማራጮች ነበሩ አንደኛ አውሮፕላን መጀመሪያ ኢትዮጵያ ይገባበት ቢሆንስ የሚል ሁለተኛ አውሮፕላን በጦርነት ተሳትፎ ላይ ያዋለበትስ ሶስተኛ አውሮፕላን ሾው ያሳየበትስ እነኚህ የሚባሉ ኦርደሮች ተቀመጡ
እዛ ላይ ከፍተኛ ክርክርና ውይይት ተደረገ። መጨረሻ ላይ ህዳር የተባለበት ከዛ በፊት አየር ኃይል የሚል ቃል ፈልገን አጣን የለም። ምንድነው የሚባለው? የሰማይ ባቡር እና ሌሎች ስም ይሰጣሉ። አየር ኃይል የሚል አልነበረም። ሶ ህዳር የተባለበት ምክንያት ልክ ጣሊያን ሁለተኛ ወረራ ሲያውጅ እነዚህ አውሮፕላኖችን ሲበሩ የነበሩ ሲጠግኑ የነበሩ የውጭ ዜጎች ስለነበሩ አይ እኛ አንበርም ወደ ሀገራችን ነው የምንሄደው አሉ። ከዛ ተነስተው ንጉሱ ሚሽካ ባቢቼ የሚባል ኢትዮጵያዊ ሰልጥኖ ሙያ በረራ ሰርተፊኬት ያለው ከዛሬ ህዳር 20 ጀምሮ የአየር ኃይል አዛዥና አስተባባሪ ሆነ ተመድበሃል ብሎ ደብዳቤው ሲገኝ ይሄ ትክክል ራሽናል ነው። አንደኛ አየር ኃይል የሚል ቃሉ መጣ። ሁለተኛ ኢትዮጵያዊ አዛዥ የመጀመሪያ የተሾመበት ነው። ይሄ ጥሩ ነው፣ ትክክለኛ ነው ብለን ተግባብተን ይሄን ደግሞ ለክቡር ጦር ኃይሎች ጠቅላይ ኤታማዦር ሹም አቀርበን ብሪፍ አርገን እሳቸው ማጽድቆ ካም በኋላ የኢትዮጵያ አየር ኃይል ምስረታ ህዳር 20 1928 እንደሆነና ከዛ አመቱን እየቆጠረ እንዲከበር ተወሰነ። ዋና ባጭሩ ይሄ ነው መስለው። በትውልድ ቅብብሎሽ እዚ የደረሰው አየር ኃይል አሁንም ወደፊት ለሚመጣው ትውልድ ደግሞ በቅብብሎሽ በጣም በርካታ ዘመን እንዲሻገር ይፈልጋልና ከዛ አንጻር አሁን ያለው ትውልድ ነገ የሚመጣው ትውልድ ሳድግ የአየር ኃይል አባል እሆናለሁ ብሎ የሚፈልግ ወጣት እንዲፈጠር ከማድረግ አንጻር ጀግኖቻችንን በማወደስ እንዲሁም ደግሞ የአየር ኃይላችን ታሪክ ለህዝቡ ቅርብ እንዲሆን ከማድረግ አንጻር መስራት ያለብንና ያልሰራ ነው የምትሉት ነገር አለ ወይ? ማንኛውም ተቋም ግንባታ የዜጎች ቅብብሎች ነው እንትን የምለው። ከዚህ አንጻር የበርካታ ስራዎችን ነው እየሰራ ነው ያለ ነው። አንዱ አሁን በተለይ ኢቭን የዚህ በዓል ዋና አላማም አንዱ እንደ ግብ አድርገን እንትን ያለው ተቋሙን ሳቢና ተመራጭ በማድረግ በተለይ ብቃት ያላቸው በአካዳሚ ብቃት ያላቸው ወጣቶች እንዲቀላቀሉ የማድረግ ነው። ይሄ ደግሞ ዝም ብሎ በቅስቀሳ ብቻ ሳይሆን በተግባር ተቋሙ አይቶ ተገንዝቦ እንዲቀላቀሉ የማድረግ ነው ብለን ነው የበዓሉም ትልቁ መነሻ እንትን ያደረግ ነው። ሁለተኛ ከተለያየ ቦታ ከተለያየ ትምህርት ቤት አሁን እኛንን እንደውም ሰልችቶን ነው ይበቃናል፣ ጊዜ የለንም እኛ ስራ አለን እያለ ያለ ነው እንጂ በርካታ ከክልሎች ከፌዴራል ተቋማት ከክልል ተቋማት እየጠየቁን ያለሁም መጥቶ ለመጎብኘት አየር ኃይልን እንቀላቀል በማለት ሶ የሚሰሩ በርካታ ስራዎች አሉ። ዜጋ ወደ ተቋሙ እንዲቀላቀል ለማድረግ ይሄ ደግሞ ዝም ብሎ ቀስቀሰሽ ለመጥቶ እንዲሰለፍ ሳይሆን እውነታውን በማሳየት የተቋሙን ብቃት በማሳየት ሌላው ያለፈውን የተቋሙን ታሪክ ላይ ሰው በጣም እንትን ይላል። እኔም ቢሆን የሆነ ጥሩ ታሪክ ያለው ተቋም ሲሆን ሳብ አለው። ሶ እነዚህ የተጣሉ ታሪኮች አሉ። ለምሳሌ በሶማሌ ውጊያ ጊዜ አየር በአየር ተዋክቶ የሶማሌን አውሮፕላን አየር ላይ ያነደዱ ጀግኖች አሉ። እንደነ ባጫውንዴ፣ በዛብህ ጴጥሮስ፣ ለገሰ ተፈራ አሉ። እነዚህ አይነት እንትኖች በጣም ስትሰማው ታሪኩን ስታየው ልብ የሚነካ ይሄን አሁን ለወደፊት እናወጣለን እንትን እንድል። እነሱ ብቻ አይደለም በርካታ የአየር ኃይል መሪዎች የሰሩት ገድል፣ የአየር ኃይል በራሪዎች የፈጸሙት ጀብድ፣ ቴክኒሻኑ ጥገና ክፍሉ የፈጠራቸው ስራዎች ሶ ይሄንን ሰብሰብ አድርገን በዶክመንተሪ መልክም በተለያየ ጉብኝት መልክም ለህዝቡ ለማቅረብ አቅርበናል። ግን ሙሉ በሙሉ እንትን አይደለም እያቀረብን። ከዛ በኋላ ይሄን ተቋም መቀላቀል የገንዘብ ጉዳይ አይደለም፣ የገንዘብ ጉዳይ አይደለም፣ የክብር ጉዳይ ነው፣ የሀገር ጉዳይ ነው። ይሄን ቱታ ለብሶ ወይም የአየር ኃይልን ዩኒፎርም ለብሶ ወታደር የአየር ኃይል ወታደር መሆን ክብር ነው የሚል ዜጋ እንዲመኝ ለማድረግ ነው እየሰራን ያለ ነው። ሰው ሰራሽና የተፈጥሮ አደጋዎች ሲፈጠሩ ደግሞ ያው እነዛን አደጋዎች ለመቆጣጠር እንደ ሀገር የሚደረግ ጥረት አለ።
በእነዚህ ጥረቶች ውስጥ የኢትዮጵያ አየር ኃይል አበርክቶ ምን ይመስላል? የአየር ኃይል አምስተኛ ተልእኮ ለሰው ሰራሽና ለተፈጥሮ አደጋ ፈጣን ምላሽ መስጠት ይምል ሰው ስናሰለጥንም ከዚህ አንጻር ነው ማለት ነው። በነገራችን ላይ ሰራዊት የምትገነባ የምታሰለጥኘው ተልእኮ ነው መሰረት በማድረግ ነው። ምንድን ነው የሚሰራው ብለህ ነው ተልእኮ ላይ ተመስርተህ ነው የምትገነባው። እና አንዱ ተልእኳችን ነው እሱ። በምሳሌ ለማስደገፍ አሁን እንኳን እየሰራ ነው ያለነው ሶማሌ ክልል ያጋጠመው የጎርፍ አደጋ፣ ከዛሬ ሁለት ዓመት በፊትም ያጋጠመው የጎርፍ አደጋ አንድም ዜጋ ሳይሞት ነው ያስወጣ ነው። የእሳት አደጋ ሲያጋጥም፣ ጎርፍ አደጋ ሲያጋጥም፣ የተለያየ ዜጎች ችግር ሲያጋጥማቸው ሄደን እናወጣለን። ሶ አሁንም እየሰራን ያለ ነው። ይሄ ከተልእኳችን አንዱ ነው። ከተልእኳችን የምንዘጋጅበት ተልእኮ አንዱ ነው። በርካታ ስራዎች ተሰርተዋል። ለምሳሌ ወደ ጋምቤላ አካባቢ የሚያጋጥሙ ነገሮች አሉ። እሱን ሄደን እንሰራለን። ሶ እነዚህ ናቸው። በጥሩ ሁኔታ ነው እየሰራን ያለ ነው ለማለት ነው። በ2022 ከአፍሪካ ቀዳሚ አየር ኃይል የመሆን እቅድም አለ የኢትዮጵያ አየር ኃይል እና ለዛስ ምን እየተሰራ ነው? ኢትዮጵያ ታላቅ ሀገር ናት። በታሪክም በቆዳ ስፋትም በህዝብ ብዛትም በባህልም በጀግንነቱም በምንም ትልቅ ሀገር ነው። ይሄ ትልቅ ሀገር አየር ኃይል ብቻ አይደለም፣ መከላከያ፣ ትልቅ መከላከያ ያስፈልገናል። አለመገዛታችን ትላንት ያልተገዛን ሰዎች ዛሬ ማንም የመንደር ጉሮምሳ ሊጨፍርብን አይገባም። ስለዚህ አየር ኃይል ብቻ አይደለም ለኢትዮጵያ ማንኛውም ተቋም ሲገነባ ታላቅ ትልቅ ተቋም ያስፈልጋታል። ይሄ ሲደመር ታላቅ ኢትዮጵያ ትሆናለች የሚል እንትን ነው ያለኝ። ከዛ ውጪ አየር ኃይል ለምን ያስፈልጋል አልከው፣ ዘመኑ ተቀይሯል። አሁን ቅድም እንደገለጽኩት ክቡር ጠቅላይ ሚኒስትራችን እንደምሉ በአሁኑ ዘመን ምሽግ ቆፍረ ክላሽ ይዘ አያስፈልግም ከምል አለም ግን የሚደመስሰው የሚጨርሰው የሚያጸዳው ያ ነው። ነገር ግን ሁኔታ ቀያሪ ኃይል ያስፈልጋል። የሁኔታ ቀያሪ ኃይል ያስፈልጋል። አየር ኃይል ደግሞ በመሰረቱ ሁኔታ ቀያሪ ኃይል ነው። ምድር ላይ ያለውን ሁኔታ የሚቀይር ነው። የሁኔታዎች ሁሉ የሚቀይር ስለሆነ ለታላቅ አገር ታላቅ አየር ኃይል ነው የኛ። ሌላኛው ሞቶ ባይዜ ለታላቅ አገር ታላቅ አየር ኃይል እንገነባለን ብለን ነው እና ወሳኝ ነው ለማለት ነው። አሁን አፍሪካ ውስጥ ከማን ነው የምንወዳደረው ነው ገና ራዕይን ስትቀርስ እነማን ናቸው ከኛ በፊት ያሉት በምንድን ነው የሚል ነው። ይህም በሙሉ እናውቃለን። ባይዘዌ በጣም ግዙፍ አለን እንዲህ አድርገናል የሚሉትም እናውቃለን። ሶ በምንድን ነው የሚበልጡን? ለምንድን ነው እኛስ ይበልጡናል ብለን የምንገምታቸው ወይ አጠገባቸው ማነት ወይም ማናልፈው የሚል እልህ ነው ውስጣችን ያለው። ሶ በትክክል አጠናን። አሁን በአካባቢያችን በአፍሪካ ውስጥ ያለው ምን አይነት ኤርፎርስ ነው ያለው? ምን አይነት ፕላትፎርም ነው ያላቸው? ምን አይነት የውጊያ ሲስተም ነው? ምን አይነት የስልጠና ሲስተም ነው ያላቸው? ምን አይነት የውጊያ ታሪክ ነው ያላቸው የሚል በደንብ እናውቃለን፣ እንገነዘባለን። ይህን ከተገነዘብን በኋላ ነው ዊ ሀቭ ቱ ቴክ ደ ሊድ። እኛም ከዚህ ጎራ ውስጥ በነገራችን ላይ እንደ ተቋምም እንደ መከላከያም በምንም ተአምር በሚቀጥሎ 8-10 ባለው በአመት ውስጥ ቶፕ ስሪ ውስጥ መግባት አለባቸው የሚል ነው በተቋሙም የተቀመጠው። እኛ ደግሞ ደ ፈርስት መሆን አለብን ብለን ከዚህ አንጻር ነው እንትን የምንለው። ሶ የአፍሪካ ቀዳሚ አየር ኃይል የግድ ነው። ድሮም ነበር፣ ቅድም እንዳልኩት በውጣ ውረድ ነው የወረድ ነው እንጂ አፍሪካን ሀገሮች እኮ አውሮፕላን ሌት አለውን ይቅርና የአፍሪካ ሀገሮች ኤዥያኖች እኮ አውሮፕላን ምን እንደሚመስሉ አያውቁም። እኛ ስንታጠቅ 1921 እኛ ስንታጠቅ እኛ ቴክኖሎጂውን ስናስመጣ እኛ ስንበር እኛ ስናሰለጥንና አየር ላይ ስንበር ውጊያ ስንዋጋ እኮ የላቸውም እኮ አልነበራቸውም እኮ። በነበረው ውጣ ውረድ ነው አየር ኃይል ወርዶ አሁን ከሌሎች በታች የምንሆነው። ሶ ይሄ ቁጭት ሊኖረን ይገባል፣ ሊጸጽተን ይገባል፣ ሊቆጨን ይገባል። ወደ ደረጃችን ስል ወደዛ ጊዜ ሳይሆን
አሁን ዘመኑ የደረሰበት ቶፕ ኦፍ አፍሪካ ኤር ፎርስ መገንባት አለበት ቁጭቱ ነው ወደዛ የሚወስደው ደሞ ማድረግም እንችላለን እርሾዎች አሉ እነት ለማናገር ወደዚህ የሚገፋፉ የሚያደርሱ ከሰው ኃይልም ከመሰረተ ልማትም ከምንም እርሾዎች አሉና እሱን ይዘን ቶሎ የሚጨመረውን ጨምረን የመጀመሪያ አየር ኃይል አፍሪካ አየር ኃይል ለምናን ገነባ ምን ነው ምን ላይ ነው አላችሁ ከራያችሁ አንጻር ብትለው ቀድመን እንደርሳለን በርግጠኝነት ቀድመን እንደርሳለን ብዙዎቹ በሚባል ደረጃ የአፍሪካ ሀገራት ነጻነት እንኳን ሳይኖራቸው አየር ኃይል የነበራት ሀገር ነች ኢትዮጵያና እንደተባለውም ብዙ ደግሞ የዓለም ሀገራትም በተመሳሳይ አየር ኃይል ሳይኖራቸው አየር ኃይል የኖራት ሀገር ናት ኢትዮጵያና ስለዚህ ይሄ ተቋም በጣም የረጅም ጊዜ ልምድ የረጅም ጊዜ አቅምና ረጅም ስኬቶች በውጣ ወረዶች ውስጥ ተፈትኖ እዚህ የደረሰ አየር ኃይል ነው። አየር ኃይል አባል ወይንም ደግሞ ሰልጣኝ ለመሆን ወስነው የመጀመሪያ ይሄንን ግብ የረገጡበትን ቀን የሚያስታውሱት ከሆነና የዛን ቀን ምን እንደተሰማውት ቢነግሩኝ ደስ ይለኝ። እውነት ለመናገር አላሰብኩም እኔ ማለት እኔ የሆሎታ ገነት የኤሌክትሪክ ኢንዱስትሪ ኤሌክትሪክ ሲቲ ተማሪ ነበርኩ 3ኛ አመት ሶ አየር ኃይል ለመቀላቀል ብዙም አላሰብኩም ማለት ገባለው ይየ ማላሰብኩም አጋጣሚ ሆኖ ጥሩ የአካዳሚ ብቃት በአካዳሚክ ትምህርቴ ብዙም ሰነፍ አልባልምና የምልመላ ሲመጣ እንደ ማንኛውም ሰው ቀረብኩኝ ይሆናል ብዬ ማላሰብኩም ውስጤ እንዴት እኔ ዋለውንም የምል እንትን በቃ ውስጤ እንትን ብያለሁ ግን ልሞክር ብቻ ብዬ የመጀመሪያ የፊዚካል ኤግዛሚኔሽን ነበር። ፊዚካል ማለት ቁመት፣ አይን፣ ጆሮ ምናምን እነዚህ ነበርና እነሱን ጨርሼ እዛው ከጨረስን በኋላ ከሳምንት በኋላ ወደዚህ ግቢ መጣሁ። ወደዚህ ግቢም ሲመጣ ስቲል አላመንኩም እኔ ማለት እንትን አለልም ብዙ ምርመራዎች አሉ ባይዘይ ሜዲካል እንትን ለማለት ወደ በርካታ ምርመራዎች ተደረጉና መጨረሻ ላይ ፊት ፎር ፍላይንግ ስኩል የሚል ኤፍኤስ የሚል እንትኔ ላይ ተጻፈ። ኤፍኤስ ማለት ፊት ፎር ፍላይንግ ስኩል የሚል ሲጻፍ በጣም ነው ደስ የሚያለኝ እንደነገጥኩ እውነት እኔ በራሪ ሆናለሁ የሚል ነው። ሶ በዛው እዚህ ግቢ ውስጥ ቀረው አንድ ታሪክ እንትን የሆነ ነገር ትዝ አለኝ። ምንድነው ገጠር ነው እኔ የተወለድኩትም ያደግኩትም በጣም ገጠር ትምህርት ቤት ነው የጀመርኩትና አራተኛ ክፍል ሆኜ ትምህርት በሬዲዮ ታውቂያለሽ ትምህርት በሬዲዮ እንጨት ስር ነው የምንከታተለው በጣም ትዝ ይለኛል ትልቅ ግራር ነው ከዛ እዛ ስር ትምህርት በሬዲዮ ተከታትለን ከጨረስን በኋላ ዝም ብለን እንጫወታለን እንደዚህ ስንል አሁንም በህይወት አለ ከምባታ ነው ላምብዬ ላጊሶ ይባላልና ዳይሬክተራችን ነውና እያንዳንዳችንን ዞሮ ይጠይቀናል አንተ ምን መሆን ትፈልጋለህ አለኝ ዶክተር አልኩት አንተ ዶክተር አትሆንም ፓይለት ነው የምትሆነው አለኝ በጣም ስትራይክ ያደረገኝ ማለት ነው ልክ ወደ በረራ ትምህርት ቤት ሲገባ እሱ ትዝ አለኝና በቃ እንደ እንትን ነገር እስከዛሬ ማስታውሳለሁ አይ አንተ ፊዚክስና ማትስ በጣም ወዳለሁ የፊዚክስ ተማሪ ስለሆንክ አንተ ፓይለት ነው የምትሆነው አለ። እዚህ ግቢ አንድ ሁለት ቀን ስለቆየው የሰማሁት ቃል ስላለች ብዬ ነው የመጀመሪያዋን ሶሎ የምትባለዋን ፍላይት ሲያደርጉ ለሁሉም አብራሪ የተለየች ለት እንደሆነች እሷ ሰምቻለሁና የርሶ ምን ነበር የምትመስለው ለመጀመሪያ ጊዜ ብቻውትን አውሮፕላን ይዘው ከምድር ከፍ ያሉባት ቀን? ድሬዳዋ ነው ናሴ 29 1988 እና ትዝ ይለኛል ቀኑንም ጽፌያለሁና እንግዲህ የካስተማሪ ጋር ስትበሪ ሳይድ ሲት ነው ጎን ለጎን ነው የምትቀመጭ ተማሪ በቀኝ በኩል አስተማሪ በግራ በኩል ይቀመጥና ያው ያስተምራል መጨረሻ ላይ ሲደርስ ይሄ ልጅ ብቻው መብረር ይችላል ብሎ ክሊር ያደርጋል ሶሎ ክሊር ብሎ ይፈርማል ሶ እኔ
ያው ሰራለሁ ግን ብዙም ራሴን አላመንኩም ስቲል አይ ሃቭ ቱ ዱ ሞር የምል እንትን አለ ለካ አስተማሪዎች ይገመግማሉ በየቀኑ በየሳምንቱ ማን ነው ሶሎ የሚወጣ የምል ይገመግማሉና ከዛ ነገ ጧት ሶሎ ትበራለ አለኝ አስተማሪ ሪሊ ደርሷል ችያለሁ የምል እንትን ስል ሳልተኛ ነው ያደርኩኝ ምንም በቃ የሶሎ ማለት ባይ ዘዌ ለአንድ በራሪ ሶሎ በራራ ማለት በቃ የህይወቱ በራሪ መሆን አለመሆን የሚወሰንበት ነው ሌሎች ፌዞች አሉ ከዛ በኋላ የሚቀጥሉና ምንም ነገር ሳልተኛ አደርኩኝ ጧት መጣው እንደምንም ሻወር ወስጄ ራሴን አረጋግቼ እንትንም ነርቨስ መሆንም አለ ምክንያቱም የመጀመሪያ የህይወት እንትን ነውና ከዛ መጣው ከዛ የመጀመሪያ ፔሪድ የሚባለው ከአስተማሪ ጋር በረርኩ ምናም ኖርማል መሆኔን በጣም ካልም መሆኔን ለማየት ከዛ ስቲል ጥሩ ስራ ሰራው ከዛ በኋላ ሂድ አለኝ ከዛ በቃ ይዤ ተነሳው እንዲቦ እንትኑን ነው የምናካው ሪሊ አስተማሪ የለም እንዲያውንም ብዬ ወንበሩን ነካካለሁ አሁንም ዞሬ ያለው አስተማሪ አሁንም ሲጮህብኝ ይሄን እንዲያርጋል ይሄን አጥፍታል ይሄ ነበር የምለው ነገር እንደ የለም እንደ ያልኩኝ ዞሬ ያለው ከዛ በኋላ አትቆይም ብዙ ፓተርን ሶሎ ነው የሚባለው ዞረሽ ሁለት ጊዜ ዞረሽ ተመልሰሽ ማረፍ ነው እሱን አረፍኩኝ ከዛ ካረፍን በኋላ ደግሞ በበራሪ ባህል ደግሞ ውሃ መድፋት አበባ መስጠት አለ ሰው በዛ በጣም ደስ ይበምሉ ኔታ ሶሎ ወጣው ማለት ነው በምን አይነት አውሮፕላን ነበረ ከዛ በኋላስ ምን አይነት አውሮፕላኖችን ተዋጊዎችን አብረረዋል የኔ ጊዜ SF 260 የምትባል የመጀመሪያ ደረጃ ማሰልጠኛ አውሮፕላን ነው አሁን ለኦቨርኦል ገብቶ ከባድ ጥገና ውስጥ ነው ያለሁት ቁጥሯንም አስተውሳለሁ 159 ነው የምትባለው ቴል ነምበሩና በሱ ነው የመጀመሪያ ሶሎ ይበረርኩት ከዛ ቀጥሎ ወደ ኤሊሰርት 9 ነው የሄድኩት ኤሊሰርት 9 የመጀመሪያ ዊንግ ያገኘውበት አውሮፕላን ነው ቀጥሎ ወደ ሚጋ 3 ነው የሄድኩት ሚጋ 3 ቦምበር ነው ለሁለት አመት ተኩል ቦምበር ወር ሚጋ 3 ታዋጊ አውሮፕላን ነው የበረርኩኝ በታሪክ ቅብብሎሽ እዚህ ደርሶ ዛሬ የዚህ ታላቅ አየር ኃይል አዛዥ ደግሞ እርሶ ነውትና ይሄ ታሪካዊ አጋጣሚ እንደ ግለሰብ ለርሶ የሚፈጥረው ቦስ ነገር ምንድነው በሁለት ነገር አንደኛ እንዳልሽው ይሄ ተቋም በጣም ትልቅ ተቋም ነው እዚሁ ተቋም ውስጥ ተማሪ ሆኜ ገብቼ በራሪ ሆኜ ታዋጊ ሆኜ አሰልጣኝ ሆኜ እንደገና በአማራር ደረጃ መጥቼ አዛዥ ሲሆን የሆነ ክብር ይሰማኛል ከታች ጀምሬ ነው የመጣውና ክብር ነው የሚሰማኝ እንደ ሐላፍነት ሲታይ ደግሞ ከባድ ነው በጣም ከባድ ነው የግል ህይወት የሚባል የማይታሰብበት ምክንያቱም ፍጥነቱ እንደዚህ ነው አየር ኃይል ማለትና የግል ህይወት የግል ኑሮ የማይታሰብበት የስራ ሁኔታ ነው ለምን ለማናገር እኔ ወደዚህ ቦታ ከመጣው ጀምሮ በጣም ጥሩም ስራ ሰርቻለሁ ነገር ግን ደግሞ በግል ስታይ ደግሞ ረፍት አይኖርም ሁሉም ነገር በጊዜው መሰራት አለባቸው በጊዜው መስተካከል አለባቸው ከዚህ ጋር ደግሞ በተያዘ ግዳጅና እንትን በየት በኩል እንደሚመጣ መቼ እንደሚመጣ አጣቂም ከዚህ ጋር ደግሞ የተፈጠረ ሁኔታ የራሱ የተፈጠረ ኢንሴንስ ምን በርባቸው አከባቢዎች ቦታዎች ምናምን ይኖራል በኔ ደግሞ እስካሁን ባሳለፍኩት ደግሞ ያው እንደምታዩት ግጭቶችም ደግሞ ይበዙበት ነው ሶ በአንድ በኩል እዚህ ደርሼ እንትን በመሆኔ ትልቅ ክብር ነው የሚሰማኝ በሌላ በኩል ደግሞ ትንሽ እንትን ይላል ጫና አለው የግል ህይወት ቀርቶ ለሀገር ለተቋም የማለት ካላልሽ
አትወጪው መወጣት በጣም ከባድ ነው ሁለቱንም ላይ ማስቀደት ይችላልና እንግዲህ ይሄንን ካልኩ ለወደፊትም ከዚህ በላይ ደግሞ ከዚህ በላይ አየር ኃይልን ከሌሎች ጓዶቼ ጋር ሆነን ገንብተን አሳምረን አስተጣቀን አሰልጥነን ለሚቀጥለው ትውልድ ያማረ አየር ኃይል ለማስረከብ ዝግጅት ላይ ነን። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ከዚህ በጣም ከተጣበበ ጊዜው ውስጥ እንደዚህ ሰፋ ያለ ጊዜ ሰጥተው ከኛ ጋር ቆይታ ለማድረግ ስለወደዱ እጅግ በጣም አድርገን እናመሰግናለን። አመሰግናለሁ ነም ስለጋበዛችሁ።